አር እስተ ዜና ጠቅላይ ሚኒስትር አብይ አህመድ አዲሱን የኢቢሲ ሚዲያ ኮምፕሌክስ በይፋ መርቀው ከፈቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከኢትዮ ጅቡቲ የህዝብ ለህዝብ ዲፕሎማሲ ልክ ጋር አረንጓዴ አሻራቸውን አኖሩ በሀገር አቀፍና በክልሉ እየተሰራ ያለው የስፔሻል ዲቨሎፕመንት ሀቢት በተለያዩ ልማታዊ ፕሮጀክት ከከተማ ፕላን ጋር በመተባበር የውይይት መድረክ አካሄደ። ሰላም ከአፋር ቲቪ የሰዓቱን ዜና ይዘን ቀርበናል። ዜናውን በመምራት አብራችሁ ቆይታ ማደርገው እኔ ሰዓድ አብደላ ነኝ። እስከ ዜናው ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱን የኢቢሲ ሚዲያ ኮምፕሌክስ በይፋ መርቀው ከፈቱ። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ሸጎሌ አካባቢ አዲስ የተገነባውን ዘመናዊ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሚዲያ ኮምፕሌክስ በይፋ መርቀው ከፍተዋል። ጠቅላይ ሚኒስትሩ በመክፈቻው ላይ ባደረጉት ንግግር ኢቢሲ ድምጽ የማያስተጋባ ሳይሆን ድምጽ የሚፈጥር ሚዲያ መሆኑ ይጠበቅበታል ብለዋል። ለመንግስት ብቻ ሳይሆን በዋነኝነት የህዝብ ድምጽ ልሳን መሆን አለበት ያሉት ጠቅላይ ሚኒስትሩ ሚዲያ ዓለምን ከሚለውጡ አበይት መሳሪያዎች አንዱ እንደመሆኑ ሀገራችንም በዘርፉ እንድትቀየር የኢቢሲ ትልቅ ሚና እንዳለው ጠቁመዋል። አዲሱ ሚዲያ ኮምፕሌክስ ዓለም በደረሰበት የሚዲያ ቴክኖሎጂ የተደራጁ ስቱዲዮዎች ያሉት ሲሆን ኢቢሲ ለኢትዮጵያ ልዕልና በሚል መሪ ቃል በሁሉም አማራጮች አዳዲስ ይዘቶችና አቀራረቦችን አካቶ ወደ አድማጭ ተመልካች ለመድረስ ዝግጅቱን መጠናቀቁም ተመላክቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከኢትዮ ጅቡቲ የህዝብ ለህዝብ ዲፕሎማሲ ልክ ጋር አረንጓዴ አሻራቸውን አኖሩ። መሐመዱ ሊሳ እንደሚከተለው ያቀርብልናል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከኢትዮ ጅቡቲ የህዝብ ለህዝብ ዲፕሎማሲያዊ ልዑክ ጋር በመሆን አረንጓዴ አሻራቸውን አኖሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከኢትዮ ጅቡቲ የህዝብ ለህዝብ ዲፕሎማሲያዊ ልዑክ ጋር በመሆን በአይሲቲ ፓርክ አረንጓዴ አሻራቸውን አኖረዋል። አቶ ደመቀ መኮንን በወቅቱ ባደረጉት ንግግር እንደተናገሩት ጅቡቲም በአረንጓዴ አሻራ ማሳተፍ ዘርፈ ብዙ የጋራ ጥቅም እንዳለው ተናግረዋል። ዓለምን እየፈተነ ላለው በረሃማነት መፍትሄ ሊሆን የሚችለው አረንጓዴ አሻራ መሆኑን ገልጸው ለዚህም ኢትዮጵያ የጀመረችው አረንጓዴ አሻራ ስራ የተለያዩ አፍሪካ ሀገራት እንደ ልምድ እየወሰዱት መሆኑን አመላክተዋል። ይህም ለእርስ በእርስ ግንኙነትና ለስኬታማ የአረንጓዴ አሻራ ዲፕሎማሲያዊ የራሱን አስተዋጽኦ እንደሚያበረክትም ነው የገለጹት። በዚሁ ዘርፍም ጅቡቲ ከኢትዮጵያ ጋር የሚደነቅ ስራ እየሰራች መሆኑን ተናግረዋል። የሁለቱ ሀገራት ዘርፈ ብዙ ግንኙነት ይበልጥ ሊጠናከር እንደሚገባ አመላክተው በዛሬው ዕለትም በአይሲቲ ፓርክ የአረንጓዴ አሻራቸውን በጋራ ማስቀመጣቸው ግንኙነታቸውን ከማጠናከር ባሻገር ለትውልድ የሚሻገር ተግባር ነው ብለዋል። በሀገር አቀፍና በክልሉ እየተሰራ ያለው የስፔሻል ዲቨሎፕመንት ሀቢት በተለያዩ ልማታዊ ፕሮጀክት ከከተማ ልማት ጋር በመተባበር የውይይት መድረክ አካሄደ። መሐመድ ሰይድ ተጨማሪ ዘገባ አለው። በስፔሻል ዲቨሎፕመንት ትብብር እየተሰሩ ያሉ የልማት ስራዎችን ምን ያክል እየተሰራ መሆኑ የሚያሳይ ከክልሉ የከተማ ፕላን ጋር በመተባበር የወርክሾፕ ሪፖርት ከክልሉ ከፍተኛ አመራሮች በተገኙበት ቀርቧል። በውይይት መድረኩም የክልሉ ምክትል ርዕሰ መስተዳድር አቶ ኢለማ አቡበከርን ጨምሮ ሌሎች ባለድርሻ አካላትም ተገኝተውበታል። በክልሉ የሚገኘውን እምቅ የተፈጥሮ ሀብት አጠቃቀም ሁኔታ የሚያሳይ ጥናታዊ ጽሁፍ ቀርቧል። ስፔሻል ዲቨሎፕመንት ከክልሉ አመራርና ባለድርሻ አካላትም በቅንጅት መስራት እንዳለባቸው አመላክቷል። የአፋር ክልል ምክትል ርዕሰ መስተዳድር የሆኑት አቶ ኢለማ አቡበከር እንደገለጹት ከተሞች ዘመናዊ ለማድረግ በከተማ ልማት ደረጃ የተጀመሩ ስራዎች እንዳሉ ተናግሯል። ከተሞች ዘመናዊና ለብልጽግና የሚመጥኑ ከተሞች እንዲሆኑ ኦልሬዲ የተጀመሩ ስራዎች አሉ። በከተማ ልማት ደረጃ በከተሞች ንስስም እንደዛው በነዛራ የተጀመሩ ስራዎች አሉ። ይሄ ማጠናከር መቻል አለበት። የሁሉም አመራር አጀንዳና ትኩረት ይፈልጋል። እቅዳችን ላይ ደግሞ እንዴት ነው ምናቅዶ የምለው ምክንያቱም አሁን ዳህና ዘመናዊ ከተማ ለምሳሌ አሁን ሎጊያን ብናነሳ ሎጊያ በቀን ስንትና ስንት ሚሊየን የሚገላበጥበት ከተማ ነው። ስንትና ስንት ሚሊየን ገቢ ሊያስገኝ የሚችል ከተማ ነው። ግን አቀማመጡ እንዴት እንደሆነ ያያችሁት ነው። አንድ ቤት ላይ እሳት ብነሳ በሙሉ ነው የሚያያዘው። እና ይሄን ይዘን ነው ወይ የምንቀጥለው የምለው ነገር ጥያቄ መመለስ አለበት። ራሱ እንደ አመራር መመለስ መቻል አለብን ብዬ ነው ማስበው። የፈለገ ነገር ይውሰድ፣ የፈጀውን ይውሰድ፣ የወሰደውን ይውሰድ፣ ሎጊያን ካለው ጠቀሜታ አንጻር ማስተር ፕላን ወጥቶለት ማስተር ፕላን ዘመናዊ ቤቶች እንዲሰራበት ለከተማ በከተማ ደረጃ ከተማ ሊያስብል በሚችል ደረጃ ለማስቀመጥ የእቅዱ አካል ቢሆኑ ከተሞች በሙሉ ሎጊያ ብቻ አለም ሎጊያ እንደምሳሌ ያነሳሁት ምክንያቱም ብዙ ገቢ ሊያስገኝ ብዙ ትኩረትና ጠቀሜታ ያለው ከተማ በመሆኑ ነው። በንግድ እንቅስቃሴ ማለት ነው።
ሌሎች ከተሞችም ተመሳሳይ ናቸው። አዋሽን ቢኖስ ሰማራን ቢኖስ ጅምር ፕላኖች አሉ። ግን አሁንም ቢሆን ደሞ ከፕላን ይወጡ ይሄዱ ያሉ ነገሮች አሉ። አይጠፋም። ስለዚህ አሁን ብልጽግናችን ከያዘው እንትን አንሳር እነዚህ ነገሮች አጠናክሮ ለመሄድ ከተሞችን ደሞ አፋር ላይ ገቢን የሚፈጥሩ ከተሞችና ዘመናዊና ብልጽግናን ያረጋግጡ የሚችሉ ከተሞች ከማረግ አንሳር ዝላይ ስራ መሰራት መቻል አለበት። ክልሎች ሀገራዊ ኃላፊነታቸውን በአግባቡ እንዲወጡና የበለጸጉ እንዲሆኑ ሁሉን አቀፍ የሆነ ፕላን እንዲያስፈልግ ገልጸው በቀጣይም ክልል ላይ እምቅ የተፈጠሩ ሀብት በአግባቡ በመጠቀም የተለያዩ የልማት ስራዎችን መስራት እንዳለባቸውም ገልጿል። ክልሎች ሀገራዊ ኃላፊነታቸውን በአግባቡ እንዲወጡና የበለጸጉ እንዲሆኑ ፕላን ያስፈልጋቸዋል። ወጥ የሆነ ሁሉን አቀፍ የሆነ ፕላን ያስፈልጋቸዋል ተብሎ ታምኖበት ለመጪዎቹ 20 አመታት ክልሉን ወደፊት ሊያራምድ የሚችል ፕላን ነው እየተዘጋጀ ያለው። እንደሚታወቀው ሀገራችን የተለያዩ ፕላኖች አሏት። ከብዙ ጊዜ ጀምሮ ፕላኖች ኖሩናል። እነዛ ፕላኖቻችን ግን ሴክተር ስፔሲፊክ ናቸው። ለምሳሌ ትራንስፖርት ዘርፍ የራሱ ፕላን ይኖረዋል። ያንን ፕላን ይዞ ነው የሚሄደው። እንዲሁም ደግሞ የመሰረተ ልማት ዘርፍ የራሱ ፕላን ይኖረዋል። የራሱን ፕላን ነው ይዞ የሚሄደው። የተቀናጀና አንድ ላይ ሁሉን ያቀፈ ፕላን ግን እንደ ሀገርም ችግር ስላለ ያ ወጥ ሆኖ አንድ ፕላን ኖሮን እንደ ክልል ምንገዛበት አንድ ትልቅ ፕላን ኖሮን ከዛ ፕላን ምንቀዳው የሴክተር ፕላኖች ሊኖሩናል ተብሎ ነው የሚታሰበውና ይህ ፕላን ሁሉንም ሴክተር መስሪያ ቤቶች የዳሰሰ ክልሉን ለ20 አመት እንደ ፍሬምወርክ ሰርቭ ሊያደርግ የሚችል ፕላን ሆኖ ነው የምናገኘው። ወደ ፋይናንሱ ስንመጣ ኢኮኖሚ ሁለት ነገር አለው። አንደኛው የሚጨበጠው የሚዳሰሰው ነገር ወይ ምርት ነው። ሌላኛው ደግሞ ይሄን የሚያንቀሳቅሰው ፋይናንስ ነው። ስለዚህ ፋይናንስ እንደ ሚረር ኢሜጅ ነው ኢኮኖሚን የሚያሳየን ነው። ከዚህ አንፃር የአፋር ክልል የፋይናንስ ሴክተር ከአመት አመት መሻሻል እንዳለው ያሳያል። በቂ የሚባል ግን እንዳልሆነ መታወቅ አለበት። ዲስትሪቢዩሽኑ እንኳን ብናይ አንዳንድ ኢንዲኬተር ወደ ሳውዝ እንዲሁም ማል ሰመራ አካባቢ እና የተወሰኑ ቢሆን ዌስት አፋር አካባቢ ብቻ ትኩረት ያደረገ ዲስትሪቢዩሽን እንደሆነ ማየት ይቻላል። ስለዚህ የፋይናንስ ሴክተሮች በዋናነት ባንኮች፣ ኢንሹራንሶች፣ ማይክሮ ፋይናንሶች እንዲሁም የዲጂታል ሰርቪስ የሚሰጡ ኢንፍራስትራክቸሮችን በሌሎች አካባቢዎች ተደራሽ ማድረግ እንደሚያስፈልግ ጥናቱ ያሳያል። ኦሪጂናል ስፓሻል ዲቨሎፕመንት ፕላን ሲቹዌሽን አናላይሲስ ቫሊዴሽን ወርክሾፕ ሪፖርት ነው። ያው እንደሚታወቀው በተመሳሳይ ከዚህ በፊትም የኦሪጂናል ስፓሻል ዲቨሎፕመንት ፕላን ላውንቺንጉ፣ ዳታ ኮሌክቲንጉ እና ሌሎች ፕሮግራሞች ከዚህ በፊት ተካሂደዋል። አሁን ላይ ደግሞ የሲቹዌሽን አናላይስ ወይም ደግሞ ከየወረዳው እንዲሁም ከየከተማ አስተዳደር ከየዞን የተለቀሙ ዳታዎች ፊድ የተደረገበትና ስርጭቱ ምን ይመስላል፣ የክልሉ አቅም ዲቨሎፕመንት አቅማችን ሪሶርሳችን ከተፈጥሮ ሀብት ከቱሪዝም ከኢንቨስትመንት ከማይኒንግ አጠቃላይ የክልሉ ሀብት ምንድን ነው፣ የት ጋ ነው ያለው፣ በቁጥርስ በሄክታርስ በስፋትስ የውሃ ሀብታችን ሰርፌስ ዋተር ግራውንድ ዋተር እና ሌሎችን የመሳሰሉ አሉን የምንላቸው የክልላችን ሀብት ምን ላይ ነው፣ ከዚህ በኋላ ስትራቴጂክ አመራር ስትራቴጂክ ተቋም ስትራቴጂክ ክልል ዲቨሎፕመንት ኢኮኖሚካሊ ለመገንባት መነሻው መጀመሪያ ሀብቱን ማወቅ ነው። ይህን ሀብት ደግሞ በምንድን ነው ትሪት አድርገን ወደ ፕሮስፐሪቲ ወደ ብልጽግና የምንቀይረው ኢኮኖሚያችንን ልናሳድግ የምንችለው ሁሉም ከተሞች እኩል የሆነ ዲስትሪቢሽን እድገት እንዲኖራቸው ሁሉም ወረዳ መስተዳድሮች፣ ዞን መስተዳድሮች እና አጠቃላይ የክልላችን እስከ ቀበሌ ተደራሽ የሚያደርገው በምን ወይ ትሪት ቢደረግ ነው የሚል መነሻ ጽሁፍና ቫሊዴሽን ወርኩ ሲቹዌሽን አናላይሱ ዳታው ፊድ ተደርጎ ስርጭቱ ምን ይመስላል የሚለው ነው ዛሬ እየቀረበ ያለው። ባለድርሻ አካሎች ለአሳይታ መምህራን ኮሌጅ የመማር ማስተማር ሂደት መቃናት የበኩላቸውን እገዛ እንዲያደርጉ ተጠየቁ። መሐመድ አሊ ተጨማሪ ዘገባ አለው።
በመከተል ረሰ ማስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ ወይዘሮ አሚና ሴኩና የክልሉ ትምህርት ቢሮ አመራሮች ትናንት የኮሌጅን የስራ እንቅስቃሴ ተዘዋውረው ጎብኝተዋል። በጉብኝቱ ማጠቃለያ ላይ አስተባባሪ ወይዘሮ አሚና ሴኩና ተናገሩት በኮሌጅ የተሰለጠ የመማር ማስተማር ሂደት እንዲኖር በተለይም የተጀመሩ የህንፃ ግንባታዎች መፋጠን እንደሚገባቸው ገልጸዋል። ይሄ ኮሌጅ ካላሰደግነው ያለነው ኮሌጁ ካላሰደግነው ከማማትና ከመራራቅና ከመጠላላት ወደ የሚመጣ ነገር የለም። ግን ይሄን ኮሌጅ ላይ የሚማሩ ተማሪዎች የሚፈልጉት ማቴሪያል ማግኘት አለባቸው። የሚፈልጉት ምቹ ቦታ ለማጥናትም ለመተኛትም ማግኘት አለባቸው ብዬ ነው ማስበው። እዚህ ግቢ ውስጥ ያየነው ነገር አለ። በጣም ያሳዝን ነገር ነው። ለረጅም አመት የተጀመረ ህንጻ ግንባታ አለ። ይሄን ህንጻ ግንባታውን ሌላ ግንባታ መጨመር ሲገባው ለረጅም አመት ተቀምጧል። ለምን ነው የተቀመጠው? የሚያየው አካል ጠፍቶ ነው? የሚቆረቆርላ አካል ጠፍቶ ነው? የባለቤት እጥረት ነው? የሚሰራ አካል የት ገብቶ ነው? ሰውየው ስራውን ማይሰራ ከሆነ ሁሉ ተቆርጦ ለሌላ ሰው ይሰጣል። ስራውን ለምን እንደቆመ መጀመሪያ መጠየቅ አለበት እንጂ ዝም ብሎ ተቀምጦ ለዝም ብሎ ላይጥና ለድመት መጫወታ የሆነ ህንጻ መሆን የለበትም። ብዙ ባየት የወጣበት ነው። የቀረው ስራ ደግሞ ትንሽዬ ነው። ቆርቆሮ መጥቶ ፊኒሺንግ ነው። ለምንድን ነው የቆመው? ምክንያቱ ለምንድን ነው ብሎ የመጣ ሰው መጠየቅ አለበት። እኔ ብቻ አይደለሁም፣ ሌላ ሰውም ማየት አለበት። ስለዚህ በተጨማሪም ኮሌጁ አርብቶ አደሩ ልጆች በቋንቋቸው የመማር እድል የሚሰጥ ተቋም መሆኑን ከግምት በማስገባት የሚመለከታቸው አካሎች ሁሉ ትኩረት ሰጥተው ሊሰሩ ይገባል ብለዋል። እኛ የአፋር ህዝብ ይህንን ኮሌጅ ካለወጥ ነው በምንፈልገው ግባት በለትምህርት መድረስ አንችልም። ለምንድን ነው የማንችለው? እዚህ ኮሌጅ ላይ የሚማሩ እውቀት መቅሰም የሚፈልጉ ተማሪዎቹ በቂ መምህር ካላገኙ፣ እርስ በርሳቸው የሚማሩበት ክላሱ ምቹ ካልሆነ፣ ሌላ ደግሞ ክላሶች የሚጠብቁ ከሆነ የሚያጠኑበት ቦታ የሚያጡ ከሆነ እኛም የሚጠብቀው በትምህርትና በማደግ ላይ ያለ ትምህርት የሚያድግ ሀገር የለም። ስለዚህ ኋላ ቀር አስተሳሰቦች እየሰፉ እየሄደ የነበረን ነገር የምናጠፋ እንሆናለን እንጂ ለኮሌጁ ትኩረት ነው ማሰጣት ያለባት። ለምንድነው? ፋብሪካ እስከሆነ ድረስ ፋብሪካ ምርቱ መቀረብ አለባት፣ የሚያስፈልገው ግብአቶች መቀረብ አለባት። ይሄ ለኛ ለህዝባችን ፋብሪካ እስከሆነ ድረስ ለነዚህ ተማሪዎቹ ለመምህራኖቹ ትኩረት መሰጣት አለባት። በመሆኑም በ2016 በጀት ዓመት ኮሌጁ የቅበላ አቅሙ ተሻሽሎ ብቁ መምህራን ለማፍራት የሚያስችል መሰረተ ልማቶች እንዲሟሉለት አስፈላጊው ስራዎች እንዲከናወኑ ከባለድርሻ አካሎች ጋር በትኩረት እንደሚሰሩ ገልጸዋል። እኔ እንደ አፋር እንደ ክላስተር አስተባባሪ እኔ ለራሴ ከራሴ የሚወስደው በ2016 ላይ ይህንን ጊዜ ሰጥተን ለዚህ ኮሌጅ ጊዜና ወቅቱ ሰጥተን ምንድን ነው መሆን ያለበት በጣም ማየት አለብን ነው። ይሄን ኮሌጁን ተማሪዎቹም ደግሞ ያሉት ተማሪዎች ደግሞ ብዙ በቂ ተማሪዎች ወደ 200 ምናምን ማን ነው ብዙ ተማሪዎች ነው እዚህ ያየ ነው። ከዚህ በላይ እንዲገቡ ኮሌጅ እንዲገቡ ደግሞ እነሱ መሳብ አለብን። ለምን መማር አለብን? ነገ እኛ የሀገር ተረካቢ ነን፣ ለትውልድ የምናስተምር አርያ ነን፣ እኛን ሀገራችን መለወጥ አለብን ብሎ እነሱ እንዲገቡ ለእነሱ ደግሞ አወርን ስልጠና በረፍት ጊዜ ደግሞ አሁን ክረምት ስለሆነ ክረምት ላይ ደግሞ ለእነሱ ቲቶሪያል ክላስ የተሰጡ ወደዚህ ኮሌጅ እንዲገቡ ማድረግ ነው እንጂ ከመምህር እንዲሸሹ ካደረግ ነው ባለቤቱ ራሱ ካልተቆረቆረ፣ ባለቤቱ ራሱ ባለቤትነት ካልተሰማ የራሱ አስተምራለሁ ካላለ መለወጥ ስለማንችል የራሳቸው ልጆች እንዲቆራቆሩ የምናደርገው መቼ ነው? እነሱን አስረድተን ወደዚህ ኮሌጅ እንዲገቡ ለነሱ የሚያስፈልገው ነገር ደግሞ በብሉ ሲናደርግ ነው። በመጨረሻ ማስተባባሪዋ ወይዘሮ አሚና ሴኮና ሌሎች ባለድርሻ አካሎች በኮሌጁ የችግኝ ተከላ መርሃ ግብር አካሂደዋል። በሰሜን ኢትዮጵያ በነበረው ጦርነት ጉዳት የደረሰባቸው አካባቢዎች የሚኖሩ የህብረተሰብ ክፍሎች ማህበራዊና ኢኮኖሚያዊ ትስስርን ለማጠናከር እየተሰራ መሆኑን የሰላም ሚኒስቴር ገለጸ። መሐመድ አሊ እንደሚከተለው ያቀርብልናል። በሰሜን ኢትዮጵያ በነበረው ጦርነት ጉዳት በደረሰባቸው አካባቢዎች የሚኖሩ የህብረተሰብ ክፍሎችን ማህበራዊና ኢኮኖሚያዊ ትስስርን ለማጠናከር እየተሰራ መሆኑን የሰላም ሚኒስቴር ገለጸ። በሰሜን ኢትዮጵያ በነበረው ጦርነት የአማራ፣ ትግራይና አፋር ክልሎች የህዝብ ለህዝብ ግንኙነት፣ የትራንስፖርት አገልግሎትና የንግድ ልውውጥ ተቋርጦ መቆየቱ ይታወቃል። በደቡብ አፍሪካ ፕሪቶሪያ የተፈረመውን የሰላም ስምምነት ተከትሎም ሰላም በመስፈኑ መሰረታዊ አገልግሎቶችን የማስጀመርና የተለያዩ የመልሶ ማቋቋም ስራዎች እየተከናወኑ ይገኛሉ። የሶስቱ ክልሎች ፖለቲካዊ አመራሮችን በአዲስ አበባ፣ መቀሌና ባህር ዳር ባደረጉት ውይይቶች ማህበራዊና ኢኮኖሚያዊ ትስስሮችን ወደ ነበረበት ለመመለስ ቁርጠኝነታቸውን አሳይተዋል። ይህን ተከትሎም በዛሬው ዕለት የሰላም ሚኒስቴርና የሶስቱ ክልሎች የሰላምና ጸጥታ እንዲሁም የትራንስፖርት ቢሮ ኃላፊዎች ማህበራዊና ኢኮኖሚያዊ ትስስሮችን ወደ ነበረበት ለመመለስ ያለመ ውይይት አካሂደዋል። በመድረኩ ላይ በኢትዮጵያ የፌዴራል ስርዓት ውስጥ ስላለው የመንግስት ግንኙነት የሚዳስስ ጽሁፍ ቀርቦ ውይይት ተደርጎበታል። የሰላም ሚኒስቴር አማካሪ ካይዳኪ ገዛሀኝ በዚህ ወቅት እንደገለጹት የአማራ፣ የትግራይና የአፋር ክልል ርዕሰ መስተዳድሮች
በጦርነት የተጎዳው ማህበረሰብ በጋራ መልሶ ለማቋቋምና ገነኝነታቸው ለማስቀጠል ያደረጉ ያለው ጥረት የሚበረታታ ነው ብለዋል። የሰላም ሚኒስተርም በደህረ ግጭት የመልሶ ማቋቋም ስራ ውስጥ የህብረተሰቡ መስተጋብር መልሶ ለማጠናከር የህዝብ ትራንስፖርትና የንግድ ልውውጥ እንዲጀምር ከየክልሎቹ ሴክተር መስሪያ ቤቶች ጋር እየሰራ መሆኑን ተናግረዋል። የመልሶ ማቋቋም ስራዎችም የተጀመሩ ነው ያሉት። ግን የግንኙነትን በመመለከት እስካሁን የአመራር ለአመራር ግንኙነት ነው። መጀመሪያ በፌዴራል ደረጃ እዚህ አዲስ አበባ ተገናኝተዋል። ሲቀጥል ደግሞ በመቀሌ ላይ ክልሉ አመራሮቹ ተገናኝተዋል። ከዛ ቀጥሎ ደግሞ ባህር ዳር ላይም በከፍተኛ አመራር ደረጃ ግንኙነት እያደረጉ ነው ያሉት ማለት ነው። ይሄ ሆኖ ግን ሴክቶራሊ ሊሰሩ የሚገቡ ደግሞ ዝርዝር ስራዎችን ለመስራት ደግሞ የተወሰኑ ሴክተሮች አንድ ላይ መገናኘት አለባቸው። ሌሎችም የክልል ተቋማትም ህዝቡ በጋራ ልማት ተጠቃሚ እንዲሆን ተቀራርበው መስራት ይጠበቅባቸዋል ብለዋል። በሰላም ሚኒስቴርም የመንግስታት ግንኙነት ዴስክ ኃላፊ አቶ ግርማ ቸሩ በበኩላቸው በሀገሪቱ ያለው የፌደራል ስርዓትን መሰረት ያደረገ የመንግስታት ግንኙነት ለሶስቱ ክልሎች የጎንዮሽ ግንኙነት መጠናከር ሚናው የጎላ እንደሆነ አንስተዋል። በተለይም ክልሎቹ ፎረም በመመስረት በድህረ ግጭት መልሶ ግንባታ ላይ በጋራ በመረባረብ ማህበረሰቡን ተጠቃሚ ለማድረግ እንዲሰሩም ጠይቀዋል። የዛሬው መድረክም በክልሎቹ መካከል የተጀመረውን ፖለቲካዊ ግንኙነት ወደ መሬት በማውረድ በጋራ ኢኮኖሚያዊና ማህበራዊ ልማት ስራዎችን በተጨባጭ ለማሳየት በር ከፋች መሆኑን ጠቅሰዋል። ለስኬታማነቱም ሰላም ማረጋገጥና ትራንስፖርትን ማስጀመር ወሳኝ በመሆኑ በዛሬው ዕለት ከሰላምና ጸጥታ ከትራንስፖርት ቢሮ ጋር በቅንጅት ለመስራት መግባባት መፈጠሩን ነው ያነሱት። ክልሎቹም በራሳቸው ጥረት እያደረጉ ነው። እርስ በርስ እየተገናኙ የአንዱ ክልል ርዕሰ መስተዳድር ወደ ሌላው እየሄደ በማህበረሰቡ መካከል ያለው የመቀራረብ ሁኔታ እንዲፈጠር ያስተላለፉትን መልእክት የምናስታውሰው ነው እና ይሄ መድረክ ዓላማው ያንን የመደገፍ ነው። ስለዚህ ያንን ስምምነት ወደ ተግባር የሚወርደው በምኞት ወይም እንትን አይደለም፣ በፍላጎት ብቻ ሊሆን አይችልም። እየሰራን ነው እና እነዚህ ሶስቱ ክልሎች ተቋርጦ የቆየውን ግንኙነታቸው መልሶ እንደገና ወደ ቀደመው እንዲመለስ በተለይ እዚህ ደግሞ የጠራ ናቸው የሰላምና ጸጥታ ቢሮ ኃላፊዎች፣ የትራንስፖርት ቢሮ ኃላፊዎች ናቸው እና ለግንኙነት ደግሞ ሰላም ወሳኝ ነው፣ ትራንስፖርቴሽንም እንደዚሁ ወሳኝ ነው። ማህበራዊ ኢኮኖሚያዊ ግንኙነቶች መልሰው እንዲያንሰራሩ እና ቀድመን እንደ መግቢያ እነዚህ ሁለቱን ሴክተሮች ጠርተን ግንኙነት እንዲያደርጉ አድርገናል። በቀጣይ ይሄ ይቀጥላል በየሴክተሩ። የኢትዮጵያና የቻይና ግንኙነት ከተጀመረበት ጊዜ አንስቶ ጠንካራና የጋራ ተጠቃሚነትን መሰረት ያደረገ ነው ሲሉ የገንዘብ ሚኒስትር አቶ አህመድ ሽዴ ገለጹ። መሐመድ ዩሊሳ እንደሚከተለው ያቀርብልናል። የኢትዮጵያና የቻይና ግንኙነት ከተጀመረበት ጊዜ አንስተው ጠንካራና የጋራ ተጠቃሚነት መሰረት ያደረገ ነው ተባለ። የ2023 የቻይና ኢንተርፕራይዞች ፎረም በአዲስ አበባ ከተማ ተካሂዷል። በፎረሙም የኢትዮጵያና የቻይና ግንኙነት ከተጀመረበት ጊዜ አንስተው ጠንካራና የጋራ ተጠቃሚነት መሰረት ያደረገ ነው ተብሏል። በፎረሙ ላይ የገንዘብ ሚኒስትሩ አቶ አህመድ ሽዴ እንደተናገሩት ቻይናና ኢትዮጵያ ጠንካራ የሁለትዮሽ ግንኙነት ያላቸው ሀገራት ናቸው ብለዋል። በዓለም አቀፍ ደረጃም ጠንካራ አጋሮች ናቸውም ብለዋል። የኢትዮጵያና የቻይና ግንኙነት በንግድ፣ በመሰረተ ልማት ዝርጋታ፣ በኢንቨስትመንት ተጠቃሽ ነው ያሉት ሚኒስትሩ ኢትዮጵያ ወሳኝ የቻይና የንግድ አጋር ነች ብለዋል። የኮንስትራክሽን እቃዎች፣ የመድኃኒት እና የመሰረተ ልማት እቃዎች ከቻይና ታስገባለችም ነው ያሉት። ቻይና ለኢትዮጵያ ትልቅ የልማት አጋር ነች ያሉት ሚኒስትሩ በኢትዮጵያ የመሰረተ ልማት ዝርጋታ ወሳኝ ስራ ሰርታለች፣ አሁንም እየሰራች ትገኛለች ብለዋል። በኢትዮጵያ የሚያለሙ የቻይና ባለሀብቶችንም አድንቀዋል። በኢትዮጵያ የቻይና አምባሳደር ዣኡ ዢዋዩ እንደገለጹት የኢትዮጵያና የቻይና ግንኙነት ከተጀመረበት ጊዜ አንስቶ ጠንካራና የጋራ ተጠቃሚነትን መሰረት ያደረገ ነው ብለዋል። ባለፉት 50 ዓመታት በተለያዩ ዘርፎች የሁለቱ ሀገራት ግንኙነት ጠንካራ ነበር። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድና ሺ ጂንፒንግ ይበልጥ የጋራ ተጠቃሚነትን ያከበረ ግንኙነት መፍጠሩን ገልጸዋል። ኢትዮጵያ ምቹ የኢንቨስትመንት አማራጭ ያላት ነው ያሉት አምባሳደሩ የቻይና ባለሀብቶች ያለውን እድል እንደ መልካም አጋጣሚ በመጠቀም የቻይና ባለሀብቶች በኢትዮጵያ በተለያዩ የልማት ዘርፎች ተሰማርተዋል ብለዋል። በሁለቱ ሀገራት መካከል ያለው የንግድ ልውውጥ ወንድማማችነትና የጋራ ተጠቃሚነት መሰረት ያደረገ ነው ሲሉም ተናግረዋል። በመድረኩ ላይ የመንግስት ስራ ኃላፊዎች፣ የኮርፖሬሽን ኃላፊዎችና የዓለም አቀፍ ድርጅት እንዲሁም የመገናኛ ብዙሀን ታድመዋል። ከአፋር ቲቪ ለሰዓቱ ያዝናቸው ዜናዎች ይህን ይመስሉ ነበረ። እስከ ዜናው ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰላም።